በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትወደዳችሁ ተባረካችሁ። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት እግዚአብሔር ይባርካችሁ። ጸጋውን ምሕረቱን አብስቶ በሕይወት በጤና ተበቀን የተበቃችሁ ሁላችሁ ቤተሰቦቼ ደምቆያችሁ በተዘረጋችና በጸናች እጁ ከመስቀል ላይ ስለወረደን ከመከራችን ስለወጣን በክብር ሸልሞ ልጅነትን ሰጥቶ ከቆኑ ፈሰሰው ዋና ደም ተወልደን ደግና ወደ ሰማይ በአዲስ ልደት እግዚአብሔር ልጆች እንድንሆን ስለወደደ ስለፈቀደ እናመሰግነዋለን። የእንግዲህ ሰጠን አምላክ ስሙ ብሩክ ይሁን። እንግዲህ የገሪዛን ቻናል የሁላችንም ነው። ሰብስክራይብ ማድረግ ቤተሰብ መሆን ደሞም ያላችሁን ሐሳብ አስተያየት መስጠት ደሞ ማካፈልን መታደርጉ ሁላችሁ እግዚአብሔር ይባርካችሁ። አዲስ ተመዎች ደሞ እንዲሁ ይሄን በማድረግ ቤተሰብ እንድትሆኑ ፍቅር ጠይቃለሁ። እግዚአብሔር ይባርካችሁ። እንግዲህ ዛሬ ስሜት አልባነት ወይም የሞተ ስሜት ባለቤት ስለሆኑ ሰዎች ነው እንካፈለው። ያው በስሜታችን በተፈጥሯችን ከተሰጠን በረከታችን አንዱ ነው። ስሜት ለአንድ ነገር ቦታ ግምት መስጠት ለአንድ ነገር ጣሙን እግዚአብሔር ስላልተን አላማ ተገንዘቦ በዛ መደሰት ወይም ደግሞ ያንድ ነገር መቃወም ያው ስሜት ነው። እነዚህ ነገሮች የሚመዝነው ነፍስ የምትባል አካላችን የሷ ባህሪ ነው ስሜትና ስሜት ቀዝቃዛዎች ወይም ደግሞ ስሜታቸው ሲሞት ሰዎች በተለያየ ምክንያት ነው የሚሞተው፣ ግን ምልክቶች ያሳያሉ። እነዚህ ምልክቶች ከሰው ጋር አላለን ግንኙነት እንቅፋት ሊፈጥሩ ስለሚችሉ በደንብ ማየት እነዚህ ነገሮች በደንብ መገንዘብ ያስፈልጋል። እነዚህን ሰባት ነጥቦች ነው ዛሬ ላካፍላችሁ የምወደው። ምንም ነገር አለመሰማት፣ ሰውየው ሲቸገርም ሲደሰትም በሆነ ጉዳይ በጣም ሲፈልገንም እዛ ሰውዬ ያለን ፍላጎት በጣም ዝቅተኛ ይሆናል። ቀጥታ በፍቅርም ባይሆን በማህበራዊ ህይወት በጓደኝነትም በጣም ፈልግሃለሁ ይፈልግሻለሁ ሲላት እሺ ብላ ወዲያው ግን በቃ እንዳልተፈጠረ እስከመሳት ድረስ የዛ ሰው ጉዳይና ችግር ሳይሰማን ይቀራል። እንደዚሁ ፍቅርም ሊሆን ይችላል፣ የሚወደን ሰው ሊሆን ይችላል። የእሱን ስሜት ፈጽሞ ለመራት አለመፈለግ፣ ግድ አለመስጠት ቢሆንም ምንድነው አይሞቃቸው አይበርዳቸው የሚባል አይነት ሰው መሆን ማለት ነው። ይሄ ራሱን የቻለ መታረም የሚገባው ጉድለት ነው። እስቲ ምልክቶችን መጀመሪያ እንመልከት። መጀመሪያው ነጥብ አንደኛው እንዲህ አይነት ስሜት ያላቸው የሞተ ስሜት ባለቤቶች ራሳቸውን አይቀበሉም። ራሳቸው ላይ እምነት የላቸውም ወይም ራሳቸውን አይቀበሉት። ትልቅ ሰዎች እንደሆኑ በህይወታቸው ውስጥ እግዚአብሔር ለትልቅ ዓላማ እንደፈጠራቸው በጣም ለትልቅ ዓላማ ተወዳድረው ሊያሸንፉ ከማህፀን ጀምሮ ሰልፍ አስተምሮ ያስተማራቸው ያሳደጋቸው መብራትና እሳት በውስጣቸው አስቀምጦ ትልቅ አቅምና ኃይል ሰጥቷቸው ልስራ ካሉ ልበርታ ካሉ ልነሳ ካሉ ለአፍቅር ካሉ ልደር ካሉ ዓለም መለወጥ የሚችል ትልቅ አቅም ያላቸው በዓለም ላይ ዛሬ ታዋቂ ሰዎች የምንላቸው የተጠቀሙትን አቅም እግዚአብሔር ሰጣቸው ሆኖ ሳለ ግን ራሳቸውን በዚህ መንገድ አይቀበሉ። በተቃራኒው ራሳቸው እንደሞተ ሰው በቃ መቃብር ውስጥ እንዳለ እና እንደወደቀ ሰው አድርገው የመቁጠር እና ፈጽሞ ምንም ቁም ነገር ከውስጣቸው እንደማይወጣ ያስባሉ። ይሄ ነው እንግዲህ ለስሜታቸው መቀዝቀዝ አንደኛው ምክንያት የሚሆነው። መነሻ ሀሳቦቹ መነሻ ምክንያቶቹ ብዙ ናቸው። አሁን እንዲህ አይነት ስሜት እንዲያዳብሩ የሚያደርጋቸው አስተዳደጋቸው፣ መገደላቸው፣ በሚወዱ ሰው መጣላቸው ወይ በወላጅ ምክንያት በቤተሰብ ምክንያት የሚፈጠሩ ነገሮች ናቸው። የሚስተካከሉም ነገሮች ናቸው። ልክ አሁን እንደሚፈጠሩ ሰውየው ላይ ተፈጥሯዊ ሙሉ የሆነው ሰው ሙሉ የሆነችዋ ሴት ተቀይራ ስሜት አልባ መሆን ከቻለች ተቀይራም ደግሞ በጣም ጠንካራ ለራሷ ግምት ያላት ሴት መሆን ደግሞ ትችላለች። መለወጥ ከተቻለ በዚህኛው መንገድ ከተለወጥን በዛኛው መንገድ የማንለወጥበት ምንም ምክንያት የለም። የአንደኛው ነገር ነው። ሁለተኛ እንዲህ አይነት ሰዎች ራሳቸውን ይጥላሉ። ራስን መጠበቅ የሚባል ነገር አይታሰብም እነሱ ዘንድ እና አላበሳቸው ግድ የላቸውም። ፊታቸውን ለሰውነታቸው ቅርጽ ግድ የላቸውም። ለንግግራቸው ግድ የላቸውም። ለአመጋገባቸው ግድ የላቸውም። ለሚተኙበት ለሚኖሩበት ግድ የላቸውም። ራሳቸውን መንከባከብ
የሚባለው ነገር ይቀራል ማለት ነው። ሰው ደግሞ ሁሉ ጊዜ ራሱን ካልተንከባከበ ሰው ተንከባክቦት አይችልም። የሆነ ቦታ ላይ ሰው ይደክማል ይቆማል እና አንተ ተደክማለች። ስለዚህ ራሳቸውን እየጣሉ ይመጣሉ ማለት ነው። ብዙ ሰዎች አሉ አብሮን የሚሰሩ ሰዎች እንደዛ አይነት ነገር የሚታይባቸው ሁሉ ነገር አለ። የተለየው የቀመጠነት ቃ አይደለም የሚያስፈልገው ሰው ራሱን ለማስቀየት ባለው ነገር ንቁ ንጹህ መሆን ይችላል ራሱን መጠበቅ ይችላል። እነዚህ ነገሮች ሁሉ እነሱ ዘንድ ቦታ ያላቸው። ሶስተኛው ነገርና ማወቅ የሚገባን ለነዚህ ሰዎች ላይ ራሱ የስሜትን ጥቅም ይችላል ማለት ስሜት ምንም ጥቅም እንደሌለው ማሰብ። ስሜት ለምሳሌ የደስታ ስሜት፣ የፍትወት ስሜት፣ በአግባቡ የእምነት ስሜት፣ ለእግዚአብሔር ያለን ስሜት፣ ለሰው ለፍቅር ለሰው ማህበራዊ ህይወት ያለን ስሜት፣ ለፍቅር ያለን ስሜት ጤነኛ ነው በአግባቡ ከተጠቀምንበት። እነዚህ ሰዎች ግን ስሜት የሚባል ነገር በአጠቃላይ እንደ ኃጢአት የሚታያቸው እንደ ጥንት ኖስቲኮች ስሜትን የሚቃወሙ ናቸው። ስለዚህ ስሜት ጥቅም ስለማይረዳቸው ስለማይገባቸው ስሜታቸውን ለመጣ ምንም ችግር የለባቸው። ስለሚሰማቸው ስሜት ሌላው አራተኛው ነገር ስለሚሰማቸው ስሜት በራሳቸው ላይ ፈርዳሉ። እኔ እኮ ማረባ ሴት ስለሆንኩ ነው የተሰማኝ ይላሉ። በጣም የሚያምር ልብስ አይተው ከሆነ የተደሰቱት ይህም በማሰቤ በጣም እኔ ማረባ ሰው ነኝ ይላሉ። ወይም ደግሞ ያላገቡ ከሆኑ ስለ ሴት ወይም ስለ ወንድ ከሆነ ያሰቡት እንደዚሁ ይሰማቸዋል። ያለ አረባም የሚል ስሜት ይሰማቸዋል። ለምን ጥፋትነት ነው የሚመስላቸው ስሜት። ቅድም እንደተባለው ለስሜታቸው የተዛባ አመለካከት ስላላቸው እና ደህና ስሜት እንኳን በውስጣቸው ሲያሳድጉ ተፈጥሯቸው የለገሳቸውን ስሜት በውስጣቸው ሲያገኙት እንደ ጥፋተኝነት ራሳቸው በመቁጠር ያፈገፍጋሉ። አምስተኛ ይብሰለሰላሉ። ቢሆን አንድ ነገር ከሆነ በኋላ ምክንያቱን ይፈልጋሉ ጥፋተኞች እንደሆኑ ለመገመት። እኔ ይሆን እንደዚህ ያፈጠርኩት እንደዚህ ያደረግኩት እኔ ሊሆን ይችላለሁ የሚል ስሜት መጥፎ ስሜት ውስጥ ይገባሉ። ከዛ ስሜታቸው ይበላሻል። ስጋት ውስጥ ይገባሉ፣ መደንገጥ ውስጥ ይገባሉ፣ አይረጋጉም። እና ይሄ ስሜታቸውን እንደ ምንም ነገር ከሚቆጥሩና ከጣሉ ሰዎች የሚታይ ምልክት ነው። ስድስተኛው ለየት ባለ ሁኔታ ሁሉን መቆጣጠር፣ ለሁሉም እቅድ ማውጣት ደግሞ ይፈልጋሉ። እና ምንድነው ይሄን ደግሞ አንድ ነገር ሆኖ የሚሰማቸውን ስሜት ከመፈራት የሚመጣ ነው። ሁሉን ነገር ይቆጣጠራሉ፣ ምንም እንዳይሰማቸው ስለሚፈልጉ ማለት ነው። እና የሚፈሩትን ስሜትና ሀሳብ ወደ እነሱ ላለማምጣት ልክ ትልቅ ወንዞችን ብቻ እንደመገደብ አይነት ትግል ይታገላሉ። ሁሉን ነገር ይቆጣጠራሉ፣ ሁሉን ነገር ፕላን ያወጣሉ፣ እንዳይረበሹ ስለሚፈልጉ ይሄ ሌላ ስድስተኛው ነጥብ ነው። ሰባተኛው እና የመጨረሻው ነው ምንድን ነው? ስሜታቸው በጣም የሞቱ ሰዎች እንዲቆጣጠሯቸው ይፈልጋሉ፣ ይፈቅዳሉ። ሙሉ ለሙሉ ህይወታቸውን በሰው እጅ ላይ ይሰጣሉ፣ ወይ የሚወዱት ሰው ላይ ሊሆን ይችላል፣ ወይ እናት ላይ፣ ወይ ወንድም፣ ወይ ጓደኞች ላይ። ምንም ነገር ቆይንትና እንድንጠይቀው ላማከረው ብለው ነው የሚመጡት ለመወሰን። ምንም ነገር ላይ ማለት ነው። በፍጹም በራሳቸው ላይ የመወሰን ፍላጎት አይኖራቸው። ለሰው ነው የሚሰጡት ይህን መብት። ይሄ ደግሞ በጣም ትልቁ ጉዳት ነው። ሰው ለህይወታችን ሁሉ ነገር አይወስንም። አይደለም ሰው እግዚአብሔር እኮ አይወስንም። እግዚአብሔር የሰራን አሳምሮ ነው፣ በጣም ነሰቶ ነው፣ ውብ አድርጎ ነው። ግን እግዚአብሔር በእያንዳንዳችን ጉዳይ ላይ ወስን አይልም። ሰው የሆንበት ልዩ ነገራችን እኮ መወሰን ይቻላል። ስለዚህ ውሳኔያቸውን ለሰው ይሰጣሉ፣ ስሜታዊነታቸውን ስለሚፈሩት ማለት ነው። ሰው እንዳላቸው የሚኖሩ ይሆናሉ። እንግዲህ በአጠቃላይ የሞተ ስሜት ባለቤቶች እንዲህ አይነት ባህሪ ይታይባቸዋል። ግን ስሜት እንደገና መነሳት ይችላል። ምክንያቱም እኛ በትንሣኤ በክርስቶስ ትንሣኤ እናምናለን። ሙታንን ያስተሳዘን ክርስቶስ ከመቃብር ተነስተዋል። ስለዚህ ምንም ነገራችን ሊነሳ ይችላል። ምንም ነገራችን ከመቃብር ሊወጣ ይችላል።
በክርስቶስ ያሉ በሰማይ በረከት የተባረኩ ናቸው። ከዛ በላይ ነው እኛ በረከት። ያው ነው ስሜታዊ ድካማችንም እንደገና መስተካከል ይችላል። ስሜት አስፈላጊ ነው። በአግባቡ ከተቆጣጠር ነው እግዚአብሔር የሰጠን ስጦታ ነው። ይሄን መረዳት በገንዘብ ይሄን ነገር ደግሞ ማለት የጠፋም ሆነ ማነሳሳት ከትናንትናው ጎጅና ቆሻሻ ስሜታችን ወጥተን ራሳችንን በአዲስ መንፈስ በመገንባት ማየት ሶስተኛ ሁሌ ክርስቶስን ተሳይ ማሰብ ክርስቶስ ከሞት የተነሳው የሞተው ምን ነገር ይነሳ እንደምችል ሊያሳየኝ ነው ብሎ በእምነት መረዳት ያስፈልጋል። ምክንያቱም ሰው ስሜት ካለው ነው ከሰው ጋር የሚግባባው፣ ስሜት ካለው ነው ከእግዚአብሔር ጋር የሚግባባው፣ ስሜት ካለው ነው የሚዘምረው፣ የሚያመልከው፣ የሚያፈቅረው፣ በአጠቃላይ ለሰው ኃላፊነት የሚወስደው፣ ራሱን የሚጠብቀው፣ ለራሷ ቦታ የምትሰጠው፣ አንድ ሴት ራሷ የምትቀበለው ስሜት ሲኖራት እና እነዚህ ነገሮች እንድትረዷቸው ነው። ይቆየን። እግዚአብሔር ቸርነት እናታችን እመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ ነኝ። ደህና አምሹ።